አሁን አሁን የእንጀራን ብክነት ለመከላከል በሚል ሰበብ ምግብ የሚበላው እንጀራው ቁርጥ ሆኖ ለየብቻ በየግል ሳህን ሆኖ ሰነባብቷል። እርግጥ ነው እንጀራ አይባክንም፣ ፍቅር ግን ባክኗል። እንጀራ በትሪ ቀርቦ ቤተሰብ አንድ ላይ ተሰብስቦ መብላቱ ማዕድ መቋረስ ብቻ አይደለም። ተሰብስበ ልትበላ ስትቀርብ አንዱ ወንድም ሲጎድል ጎረምሳ መሆኑን ኖራት የማይቀርበው ይላል አባት። ሆድህን ለመሙላት እንኳን የቤተሰቡ መግደል የእህሉን ጣዕም ይቀንስብሃል። አባት እህሉን ሲባርክ፣ ፈጣሪን ሲያመሰግን በልጅነት ልብህ አምላክን ታመሰግናለህ። አባትህ የመጀመሪያውን ጉርሻ ለእናተ ሲያጎርሳት የባልና የሚስት ትርጉሙ ለአንተ አባትና እናት ከመሆናቸው ውጭ ያልገባት ልብህ በፍቅር ትሞላለች። ከሰው ፊት እንጀራ አይቆረስም ሲል አባትህ፣ በሁለት ጉንጮች አታላምጥ ስትል እናትህ፣ ያኔ ስነ ስርዓት ይገባሃል። እናትህ እንጀራውን ከፊቷ እየቆረሰች ባሏ ፊት ስታነጥፍ፣ ከመሶብ እያወጣች ልጆቿ ፊት ስታኖር፣ ብሉ እንጂ በሞቴ እጅን አንሷት አንዴ ጉረሱ ስትል አንተ መግለጽ ባትችልም ለሌሎች መኖርና ርኅራኄ ያኔ ይገባሃል። ይህን አስብና በትሪ መብላት እየቀረ መምጣቱን ሳስብ ይከፋኛል። ከትሪው ጋር የሆነ ፍቅርና ቤተሰባዊነት የጎደለም ይመስለኛል። ከቁጥር ሳያጎል በፍቅር ከቦ ከዓመት ዓመት ያደርሰን። ብሩክዚቲ ነኝ። ቸር ቆዩልኝ። እንኳን አደረሳችሁ ለሁላችሁም። መልካም በዓል ይሁንላችሁ። ዛሬ ልክ እንደ ልጅነታችን ይህን የአበባ ፎርም በየቤቱ እየዞርን እንሰጣለን። ከዛ በፊት ግን ለምን ለእናንተ አልሰጣችሁም? እናንተ ደግሞ በምላሹ የምትሰጡኝ እነግራችኋለሁ። በአውደ ዓመት ቀን ችግር ባልነገርኳችሁ፣ ነገር ግን ይቺ የምትመለከቷት ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የተባለች ቤተክርስቲያናችን እጅጉን ችግር ላይ ነች። አባቶች የሚበሉት ቢያጡ፣ አባቶች መጠለያ ቢያጡ፣ አባቶች ሰላም ቢያጡ ጊዜ ወደኛ ወደ ልጆቻቸው ድረሱልን እያሉ እየጠየቁን ይገኛሉ። ለዛም ነው ልክ እንደ ልጅነታችን ይህንን የእንኳን አደረሳችሁ ፎርም ይዤ በየስልካችሁ የመጣሁት። እናንተም የአቅማችሁን ለግሳችሁ ከበረከቱ ትካፈሉ ዘንድ የአክብሮት ግብዣዬ ነው። እንግዲህ ቤተሰቦች፣ ቤተ ክርስቲያናችን ከምን ጊዜውም በላይ ዛሬ እኛን ትፈልጋለች። በምንችለው አነሰ በዛ ሳንል የአቅማችን እንድናረግ በትህትና ጠይቃለሁ። ሙስሊም ክርስቲያን፣ ሁላችሁም እዚህ ጋር ትፈልጋላችሁ። መጪውን አዲስ ዓመት የሰላም የፍቅር ያርግልን፣ መጥፎን ያርቅልን፣ ቸርቸሩን ብቻ ያሰማን። ብሩክዚቲ ነኝ። ቸር ቆዩልኝ።